wish you Merry Christmas. I wish you Merry Christmas. I wish you Merry Christmas and Happy New Year. Good man show. To jumper. መልካችሁታችን እንዴት ናችሁ? ለሁሉም ስፓይስ ነው ለሁላችሁም የዲማንሾው ቤተሰቦች ለእንካን ለክርስማስ አደረሳችሁ። ለዛሬ የዲማንሾው ለእንግዳ የለኝም ግን ለሚመጣው ለፈረንጆች አመት ለምርቃት ለምርቃችሁ እስኪ ተቀበሉ። ለአዲሱ አመት ለህይወታችሁ ለእንዶጭ ወራ ጭርጭራ ፓርኪ እስኩርፓፒ አርግላችሁ አሜን። እንደ ሀገራችን ዕዳ መክፈል ከመቸገር ከዕዳ ወደ ሙንዳ ኡብ የሙትልበት አመት ያርግላችሁ አሜን። እንደ ማንቸ ክለባችን ጨጓራ ከመልጥ ሲቹዌሽን ይሰውራችሁ አሜን። እንደ ገበዝ በረኛ እየተወረወረ ማህፀና ቀብለም ያደርግ እንደ አልጋነሽ ለኔ ሙሽቲ አይነት ይተበቃችሁ አሜን። ወልድነ እንዴት ያዘው ለኔ ሶስት ሞንታ ማሳደግ ከብደኛል ልእሳ ድጋሚ የጠብያላ አላለች በበኋላይ ቀረቀራ አለ ወዲ ዜናዊ ለአሚዚንግ ነው ያለው በመጥረሻም ለሁላችሁም የዲማን ሾው ቤተሰቦች ለ2024 ኡብ የሙትልበት ስክርፓፓ ማት ይሁንላችሁ ኖሃንገር ኖሃንገር ኖትረስት ኖትረስት ፉል አፒታይት ፒስ አውት Amen.